ሰላም ውድ ተማሪዎቻችን እንዴት ናችሁ? ባለፈው ሌሰን 4 ላይ ስለ አክሰለሬሽን ኢን ኢንፎርሜሽን ነው የተማርነው። ዛሬ ደግሞ ምናየው ግራፊካል ሪፕሬዘንቴሽን ኦፍ ሞሽንስ የሚለው እንዴት አንድን እንቅስቃሴ ግራፊካሊ ማሳየት ይቻላል የሚለውን ዛሬ እንማራለን። ስፔሻሊ ስለ ፖዚሽን ቨርሰስ ታይም ግራፍ እንዲሁም ቬሎሲቲ ቨርሰስ ታይም ግራፍ ላይ ዋና ዋና ነገሮችን እናያለን። ስፔሻሊ ስሎፕ እንዴት እንደሚፈለግ፣ ኤሪያ እንዴት እንደሚፈለግ፣ ስሎፕ እና ኤሪያ መፈለግ ዋናው ጥቅሙ ምንድን ነው የሚለውን ሀሳብ በደንብ የምናየው ነው የሚሆነው። So our lesson objective is plots or draw displacement versus time graph, SVT graph and VT graph, velocity against time graph. And they draw on the mid-diagonal and also define the slope. Slope that no mifalaga, the slope of a motion. ያንደን እንቅስቃሴ ግራፊካሊ የተቀመጠ ሐሳብ ወይንም ደግሞ ያንደን ኦብጀክት እንቅስቃሴ ስሎፕ እንዴት እንፈልጋለን የሚለው እንዲሁም ሌላው መናየው ነገር ዲያዘር ካልኩሌት ዳ ቬሎሲቲ ዩዚንግ ኤስቲ ግራፍ። ለምሳሌ ቬሎሲቲን ከዲስፕሌስመንት ቨርሰስ ታይም ግራፍ እንዴት እንፈልጋለን የሚለው የዚህ ሌሰን ዋና ዋና ኦብጀክቲቭስ ናቸው ማለት ነው። ሶ ፈርስት የምናየው ነገር ስለ ፖዚሽን ቨርሰስ ታይም ግራፍ ነው። ሃው ቱ ድሮ ዘ ዲስታንስ ካቨር ባይ ዘ ኦብጀክት ዱሪንግ አ ጊቨን ፔሪድ ኦፍ ታይም የሚል ለምሳሌ ኢንች ታይም ኢንተርቫል አንድ ኦብጀክት ምን ያህል ርቀት እንደተጓዘ ግራፊካሊ ብናሳይ ድሮ ብናደርግ ምን ይመስላል፣ ዲስፕሌስመንት ቨርሰስ ታይም ግራፍ ኢን ስትሬት ላይን ሞሽን ምን ይመስላል የሚለው ዛሬ የምናየው ነገር ነው ማለት ነው። Okay, the first we will see about position versus time graph. Time graph. So, ለምሳሌ አንድ ኦብጀክት በሚጓዝበት ሰዓት የተጓዘ የርቀት መጠን በሰዓት ምን ይመስላል የሚለው ስናይ ዋናው ግራፊካሊ ማስቀመጥ ያስፈልገው ነገር አንድን ስቴትመንት አንድ ኦብጀክት ለምሳሌ ሲጓዝ በእያንዳንዱ ሰዓት ምን ያህል ሜትር ወይንም ምን ያህል ኪሎ ሜትር እንደተጓዘ ሊቀመጥ ይችላል። So, የተበታተነ ሐሳብ ባንድ ግራፍ ብናስቀምጥ ግን ክሊርሊ አንድ ሰው በቀላሉ አንደርስታንድ የማድረግ ሲቹዌሽን ይኖራል። ለምሳሌ ኮንሲደር አ ቴብል። ለምሳሌ አንድ ቴብል ድሮ እናርግና ለምሳሌ ፖዚሽን በሜትር እና ታይም በሰከንድ። ሶ ለምሳሌ አንድ ኦብጀክት ስታርት ፍሮም 00 ፍሮም ዘ ኦሪጂን ቢነሳ በአንድ ሰከንድ ውስጥ 5 ሜትር ቢጓዝ፣ በሁለት ሰከንድ ውስጥ 10 ሜትር ቢጓዝ፣ በሶስት ሰከንድ ውስጥ 15 ሜትር ቢጓዝ፣ በአራት ሰከንድ ውስጥ 20 ሜትር ቢጓዝ፣ እያንዳንዱ ምንድን ነው የሚያሳየው በእያንዳንዱ ሰከንድ 5 ሜትር ኢንተርቫል እንደተጓዘ ነው የሚያሳየው። ሶ ይሄ ኦብጀክት ኦልዌይስ ፖዚሽን ቨርሰስ ታይም ግራፍ ስንሰራ ኢንች ታይም ኢንተርቫል ኦብጀክቱ ምን ያህል ሜትር እንደተጓዘ በቀላሉ መስራት ይችላል ማለት ነው። ስንሰራ ሁሌም ምንድነው ማድረግ ያለባችሁ xy plane እንሰራለን። xy plane ስንል always the time axis የሚቀመጠው የtime value time ኦብጀክቱ ተንቀሳቀሰም አልተንቀሳቀሰም time ግን መቁጠር አይቀርም። ኦብጀክቱ ስታርት እንቅስቃሴ እስከጀመረበት ድረስ always time independent variable። ስለዚህ ይሄኛው ግን dependent ነው በtime value ማለት ነው። ኦኬ so ኦብጀክቱ ወደፊት ሄደ ወደኋላ ተመለሰ ወይን ቆመ ብለን በቀላሉ ያለውን የረቀት መጠን ይያየን ማስቀመጥ ይችላል ማለት ነው። ለምሳሌ ይሄን ቴብል ኮንስትራክት ስናደርግ በ0 ሰከንድ ውስጥ start from 00 position ነው ከቆመበት ላይ ተነሳው ነው። በአንድ ሰከንድ ውስጥ ግን 5 ሜትር እንደተጓዘ ይናገራል። በሁለት ሰከንድ ውስጥ 10 ሜትር እንደተጓዘ ይናገራል። በሶስት ሰከንድ ውስጥ 15 ሜትር እንደተጓዘ ይናገራል። በአራት ሰከንድ ውስጥ ደግሞ 20 ሜትር እንደተጓዘ ይናገራል። ስለዚህ ይሄ position versus time graph ስንሰራ ሁሌም ምንድነው ማረጋለብን ኢኳሊ ሰብ ዲቫይድ አድርገን የኤክስ አክሲሱን የታይም ሁሌም በማንኛውም ሲቹዌሽን ጊዜ ታይም ነው የምናስቀምጠው በሆሪዞንታል አክሲስ ወይንም ደግሞ ኤክስ አክሲስ ላይ። ቨርቲካል አክሲሱ ፖዚሽን ከሆነ ፖዚሽን ወይንም ዲስፕሌስመንት ሊሆን ይችላል። ቬሎሲቲ ቨርሰስ ታይም ግራፍ ከሆነ ቬሎሲቲው ዋይ አክሲስ ይቀመጣል። አክሰለሬሽን ቨርሰስ ታይም ግራፍ ከሆነ ደግሞ አክሰለሬሽን በቨርቲካል አክሲስ ላይ ይቀመጣል ማለት ነው። ስለዚህ ስኬች ስናደርግ
So in the new part, we said x-axis when we know horizontal axis. No? So in the same way, time. So time is the table of the second corner, the second hour corner, the hour plus one. The vertical axis when we know y-axis. Let's say on position. Solana. Position by meter. Neta kamata by meter. By mile corner, by mile, when by kilometer corner, by kilometer maskamata le pachugle. So lazim in the no mikatalom naragonaga, yandandu could divide mark. So dayachut, tabuluga. So tabulundamata, 0, 1, 2, 3, 4, no arlamilo, yandandu by yandand the second neta kamafalo. Position undamundamata, 0, amist, asser, asramist, ayanamilo. So lazim. A divided the bumps bumps interval number of Nasalavi, a cool Maxwell in Chalanda. Nagarbinitale, a cone, scale emetacam limb, dinorachical. Kotrochun, Kadara dermato, graphu betacalemetal in Chile. Selazin design and Nagarochun, Tonakak in the Tarab. Selazim in the nominarago, he knew a time value by andand interval, by andand second interval in Tavafalla, position when the mode displacement on the mo, by yams. Meter interval subdivided. Okay, let's start from this 0, 0, origin 0, 0, no? La position vector, la time does you. So let's see a cool born interval, cover flatu, a masmara mona, when the more scale yellow paper on attack, the galan tamalachin on the chum. So let's see in 1, 2 second, 3, Zika 4, 5, the catching, lemon scar a second is wrong. In the moment, not the year, I missed by Yams intervalu, Bacalalu, I missed as sir, as I missed. I missed zero. See back. So let the Hinen, we said 5, 10, 15, 20, 25, and 30 mark share. So let him in the nominal Kaziwala, does he a cool bona scale kakafafala chuwala, yandandun point, my years in the patch. So does he, if the time is zero, the position vector, since 0 time, zero, start from the origin, reference action, kazero zero. If the time is 1 second, the position 5 meter travel narage, as I said. 2 seon, 10 no, 3 seon, 15 no, 4 seon, 10 no. So let him nazim in the maragno, bakalalu join mara, my years no. So star years of the 0 0 no, 1 centimeter taguza, ita guaza, mister Marilla. So let's see, gamin ramta, huletanaganita to vertical and horizontal, row na column, marathon, pagalalu, median and bad point, star milkitaskan. Then again, if the time is 2, the distance or the position vector, centenolo kedimiraga, centimeter, 10 meter. So 10 meter corner, ziganakan. Mikataloman does you, if the time is 3, so skona nessa yesendano 15 arela eziga ta kenanyalach. If the time is 4 narat sion aratun bakenanyalach. So diga 10 meter ndeta gwaze yasayal tebelach. So huletu minganany bat point eziga ta. So the other 5 binor noro ka 5 kana kenanyu bat nagar gin ba 4 second ust 10 meter ndeta gwaze Yasaya. So let's see graphachin draws an arag and the nomin arago. Bakalalu nazim point which when the mustar staragin yaragin bachon nagos, my yazan. So star yazu, but I'm betting a kakin one and a bit marathon, okay? So yandam point I yazu. So taginus position versus time graph, nazi point which is taginu and the zenith line tagin and that's marathon, okay? So he graph, the figure shown below, he now nasa yo graph, mental literal position. Position versus a buzugzi hemelikat versus against time graph balance. Okay, lamsale ka graphu slope of aligalan. So, first, how to find the slope value? Slope value native aligalimilan. So, slope is equivalent to vertical increase. A general equation, you know, vertical increase. Over horizontal increase. So only when the time so horizontal increase in the so and then again elevation take a vertical increase in VI, horizontal increase in the HI. Sometimes and then the vertical increase rise in low, horizontal increase in the run the magic in the so and then the rise over run
ሰው አንዳንዴ እንደዚህ አይነት ነገር ሊያጋጥም ይችላል። ግን ጀነራሊ ግን ምን እናደርጋለን? ኦልዌይስ ስሎፕ ኢዝ ሬሾ ቨርቲካል ኢንክሪዝ ኦቨር ሆሪዞንታል ኢንክሪዝ። ሰው ለምሳሌ ከግራፋችን ስሎፕ ብንፈልግ ምን እናገኛለን ነው ዋናው ጥያቄ። ሰው ስሎፕ አፈላለግስ እንዴት ነው የሚለውን በጋራ እንየው። ሰው ሁሌም ስትሰሩ ምንድን ነው ከግራፉ ስሎፕ እንፈልግ። ስሎፕ ለምሳሌ ፖዚሽን ቨርሰስ ታይም ግራፍ ከሆነ ኦብጀክቱ በእያንዳንዱ ሰከንድ ምን ያህል ሜትር እንደተጓዘ ነው የሚናገረው። ሶ ግራፊካሊ ለምሳሌ በአራት ሰከንድ ውስጥ እዚህ ጋር ስንት ሜትር እንደተጓዘ ያሳያል? 20 ሜትር አለ። ሶ ቴብል ወይም ደግሞ ራንደምሊ የተቀመጠን አንድን የአንድን ኦብጀክት እንቅስቃሴ በግራፍ ብናስቀምጥ በቀላሉ አንደርስታንድ ማድረግ እንችላለን። ሶ ከግራፉ ደግሞ ስሎፕ ብንፈልግ ምን እናገኛለን? ያለውን የኦብጀክቱን ፍጥነት እናገኛለን። ስለዚህ ስሎፕ እንዴት ይፈለጋል? ሶ ከዚህ ግራፍ ፋይንድ ስሎፕ ኦፍ ግራፍ ፖዚሽን ቨርሰስ ታይም ግራፍ ብትባሉ ስሎፕ እዚ ኳል ቱ ዘ ሬሾ ኦፍ ዋት ቨርቲካል ኢንክሪዝ ኦቨር ሆሪዞንታል ኢንክሪዝ ይባላል። ሶ ቨርቲካል ኢንክሪዝ እና ሆሪዞንታል ኢንክሪዝ እንዴት ነው የሚሰራው? ሶ እዚህ ጋር በደንብ ጥንቃቄ ማድረግ ይኖርባቸው። ስለዚህ በቀላሉ የምታገኙበትን ቴክኒክ ላሳያችሁ። ለምሳሌ ሁለት አርቢትራሪ የሆኑ ፖይንቶች ፈልጉ። ለምሳሌ የምትፈልጓቸውን ፖይንቶች ከነዚህ ካገናኘናቸው ከዚህ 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 ሁለት ፖይንቶችን የፈለጋችኋቸውን ፖይንቶች መምረጥ ትችላላችሁ። ለምሳሌ እኔ ይህን ፖይንት እና ይህን ፖይንት ውስጥ ሰው ሁለቱም ፖይንቶች እናገናኛለን። ስናገናኝ በራይት አንግል ትራያንግል ታይፕ ነው የማስቀምጠው። ስለዚህ ስታገናኙ በደንብ ጥንቃቄ ምን ማድረግ ነው? አንድ ሆሪዞንታል ላይን፣ ሌላ ደግሞ ከወደ ላይ ቨርቲካል ላይን ድሮ ታደርጋላችሁ። ሶ ድሮ ካረጋችሁ በኋላ ምን ይሰራል? ራይት አንግል ትራያንግል 90 ዲግሪ የሚመስል ስሪ ሳይድድ ፖሊጎን ይሰራል። ስለዚህ ምን ማድረግ ነው? በቀላሉ እዚህ ጋር ያያችሁት ይሄ ፓርት ይሄ ፓርት ከዚህ ከዚህ ያለው ፓርት እንሰይመዋለን፣ ስሎፕ ብለን እንሰይመዋለን። ይሄ ፓርት ደግሞ ቨርቲካሉ ፓርት ቨርቲካል ኢንክሪዝ ወይንም ደግሞ ራይዝ ይባላል። ይሄኛው ፓርት ደግሞ ሆሪዞንታል ኢንክሪዝ ወይም ኤች አይ ራን እናደርግ ወይ ራን ይባላል ሰምታይምስ። ኦኬ ሰው በቀላሉ እነዚህን የፈለጋችሁትን ፖይንት እንዳልኳቸው ያያያዝናቸው ፖይንት የፈለጋችሁት ሁለቱም ፖይንት አገናኝታችሁ ራይት አንግል ትራያንግል መስራት። ስለዚህ የዚህን ስሎፕ ፈለግኩ ማለት ኢንዳይሬክትሊ ፖዚሽን ቨርሰስ ታይም ግራፍ ከተባለ ያለውን ኦብጀክቱ ያለውን ፍጥነት ይናገራል። ስለዚህ ከግራፍ ፍጥነትን ወይንም ደግሞ ያንድን ኦብጀክት እንቅስቃሴ ያለውን ስፒድ በቀላሉ ለማግኘት እንዳልኳችሁ ስሎፕ መፈለግ በጣም ኢምፖርታንት ነው። ሶ ስሎፕ እዚህ ኳልቱል እና ቨርቲካል ኢንክሪዝ በቁጥር ወይም ቫሊዩ ምን ያሳያል ነው። ሶ ቨርቲካል ኢንክሪዝ ስትፈልጉ እዚህ ጋር ይሄ ቨርቲካል ላይኑ ያለው የዲስታንስ መጠን ምን ያህል ነው? ስለዚህ እች ጋር እንደምን ወደ ጎን ሂዳችሁ እዚህ ጋር የሚያሳይ ቁጥር አለ አይደለም? ከታች ደግሞ እንደዚሁ ስንት ያሳያል? አምስት ያሳይ። ሶ ይሄንን ፓራራሊ እዚህ ጋር ያያችሁት ላይ እዚህ ጋር ፓራራሊ ሜጀር ብታደረጉት እኩል አይደለ? ሶ ይሄ ሜጀሪንግ ቫሉ ለማግኘት ይሄ 20 ሜትር ነው አይደል? በሜትር ነው የተቀመጠ። ይሄ ደግሞ 5 ሜትር። ስለዚህ ከዚህኛው ከ20 ላይ 5 ሲቀነስ ስንት ይሆናል? 20 ሜትር ሲቀነስ 5 ሜትር አይደለ? ዲቫይድ ባይ ሆሪዞንታል ኢንክሪዝ እንዳያችሁት እዚህ ጋር ስንት ነው የሚያሳየው? 4 4 ምን ሰከንድ አይደል? እዚህ ጋር ቺ ሆሪዞንታል ኢንክሪዝ 1 ያሳየው። ስለዚህ ከዚህ ከዚህ ያለው ላይን የሚያሳየው ከዚህ ጋር ፓራራል ነው፣ ይሄ ቁጥር አለው። ሶ ሜጀርመንታችን በቀላሉ ማስቀመጥ ይችላል። ስለዚህ ሆሪዞንታል ኢንክሪዝ የምንለው የዚህ ዲስታንስ ባሉ ይሄ ስሎፕ ምን ያህል ዲስታንስ አለው ወይም ምን ያህል ልኬት አለው። ስለዚህ ፎር በምንድን ነው የተቀመጠው? በሰከንድ አይደለ? ስለዚህ ፎር ሰከንድ ሲቀነስ እዚህ ጋር ስንት ነው የሚያሳየው? 1 አይደለ? 1 ሰከንድ። ሶ 20 ማይነስ 5 ስንት ይሆናል? 15 15 ሜትር ዲቫይድ ባይ 4 ማይነስ 1 3 3 ምን ሰከንድ አይደለ? ሶ 15 ሲካፈል ለሶስት ስንት ታገኛላችሁ? 5 ሜትር ፐር ሰከንድ። ሶ ስሎፓችን ስንት ነው ማለት ነው? ስሎፕ ኢዝ ኢኩቫለንት ኢዝ 5 ሜትር ፐር ሰከንድ። ሶ 5 ሜትር ፐር ሰከንድ የማን ኤስአይ ዩኒት ነው ተብላችሁ የተማራችሁት? የስፒድ አይደለ? ስለዚህ በሌላ ወይ ምን ማለት ነው? የአንድን ኦብጀክት ፍጥነት ወይ ስፒድ ለማግኘት ስፒድ ኢዝ ኢኳል ቱ እንላለን። ስንት ነው የሚመጣው? 5 5ን በምንድን ነው ያገኘ ነው? ስሎፕ በመፈለግ ሶ ዘ ስሎፕ ስሎፕ ማግኘት ሶ ስሎፕ ኢዝ ኢኩቫለንት ኢዝ ስፒድ ኦፍ ቶት ሶ 5 ሜትር ፐር ሰከንድ ታገኛለች። ሶ ጀነራል ስታደርጉት ምንድን ነው? ዘ ፖዚሽን ዘ ስሎፕ ኦፍ ዘ ስሎፕ ኦፍ ጀነራል ስታ ዘ ስሎፕ ኦፍ ፖዚሽን ቨርሰስ ታይም ግራፍ ፖዚሽን
versus time graph, position versus time graph. Graph gives what? Gives speed of the object. Speed of the object. And an object in the case, takalalu, a slope. Position versus time graph. Slope of a leg, man la magneti dagmana, speed or velocity la magnet dagmana. So, what is the basarat? The lochon of the zioita took slope of a leg, man magnet style, position versus time graph in a uniform motion. By uniform motion, because you in the monkey's case along the straight line corner, position versus time graph, the any messer mountain. Okay, Lelo, Menaos are velocity versus time graph, velocity versus time graph, velocity time graph, many messer. So, and object in Casacasi, Casad Cas now at the row, when the mo, we are loafed not yet by and the sad graphically, maskam matter. ስለዚህ ያንዳንዱ ሰከንድ ምን ያህል ፍጥነት ነበር ያንዱ ኦብጀክት ሶ ፍጥነት ምን ሊሆን ይችላል ያንዱ ኦብጀክት ፍጥነት ሊጨምር ይችላል ሊቀንስ ይችላል ወይንም ደግሞ አሲት በነበረበት ሰዓት ላይ ታይሙን ቢቆጥርም ኦብጀክቱ ላይ እንከሳከስ ይችላል ማለት ነው ኦኬ ሶ አትረስት ነው ኢን ሞሽን ነው ወይንም እንከሳከስ ላይ ነው ፍጥነቱ ኢን ሞሽን ከሆነ ፍጥነቱ እየጨመረ ነው እየቀነሰ ነው ወይንም ሲሚላር ሶ ታይም ቢጨምርም ቢቀንስ ታይም ባለበት ሬንጅ ቢሆንም በእያንዳንዱ ሰከንድ ላይ ፍጥነቱ ካልጨመረ ካልቀነሰ we said the motion is constant እንቅስቃሴው ኮንስታንት የሆነ እንቅስቃሴ ነው ወይንም ደግሞ speed is constant ነው so the motion we say uniform motion but then ባለፈው discuss so if the object travel equal distance in equal time interval the motion we said uniform motion accelerator ከሆነ ግን gradually ያለው ፍጥነት increase ያረጋ ይደል ማለት so yand object እንቅስቃሴ ካለው ፍጥነት ጋር graphically ሲታይ ምን ይመስላል የሚለውን እንይ so table construct እናርግና ለምሳሌ consider the motion of the car shown in the figure in the table below ለምሳሌ ዲ ቴብል ላይ ያንድን object እንቅስቃሴ በሰዓት በእያንዳንዱ ሰዓት ተርዋል ያለውን የሚያሳይ ቢሆን so ለምሳሌ velocity ወለም ስታስቀምጡ velocity በሜትር per second ለኪሎ ሜትር per second ሆነ በሜትር per second ኪሎ ሜትር per hour ሆነ ኪሎ ሜትር per hour ማይል per hour ሆነ ማይል per hour ተብሎ መቀመጥ አለበት the other value time per second ማስቀመጥ so በእያንዳንዱ second ውስጥ object ምን ያህል እንቅስቃሴ ነበር የሚለውን consider አለ so ሰሰሩ ለምሳሌ if the object start from rest ማለት objectው ከቆመበት ነው የተነሳው ብለን start from 00 ቢሆን and band second ውስጥ ለምሳሌ 5 meter per second ፍጥነት ቢኖረው በሁለት second ውስጥ 10 meter per second ፍጥነት ቢኖረው በሶስት second ውስጥ 15 meter per second ፍጥነት ቢኖረው በአራት second ውስጥ 10 meter per second ፍጥነት ቢኖረው በአምስት second ውስጥ ደግሞ 25 meter per second ፍጥነት ቢኖረው እያንዳንዱ በእያንዳንዱ second ፍጥነቱ በአምስት meter per second ምን አርባል ጨምሯል ማለት ነው ኦኬ so gradually ፍጥነት ከጨመረ ደግሞ accelerate እያደረገ ነው ማለት ነው ኦኬ there is a change of velocity ማለት ፍጥነቱ ጨምሯል change አርጓል so if there any change of velocity there is an acceleration አለ ማለት ነው ኦኬ object-ቱ accelerate እያደረገ ነው ብለን በቀላሉ ማስቀመጥ ይችላል so ይሄን graphically ለማስቀመጥ ለምሳሌ አንድ ሰው በ3 ሰከንድ ውስጥ ምን ያህል ተጓዘ ብሎ search ከሚያደርግ graphically ከተጋመጠ ግን የዛ object እንቅስቃሴ ወይም መጨመሩ ወይም መቀነሱ or similar መሆኑን በቀላሉ ማየት ይችላል ለምሳሌ ይሄ velocity እያንዳንዱ የvelocity መጠን ሁሉም 20 20 20 ቢሆን ፍጥነቱ ያን ታይሙ እየጨመረ ቢሄድም ፍጥነቱ ግን similar ነው አይደል ስለዚህ እንቅስቃሴ uniform motion ነው ብለን መናገር እንችላለን ወይንም እንደምታዩት ፍጥነቱ እየቀነሰ ቢሆን ኖሮ እያንዳንዱ ታይም ላይ ታይሙ ሲጨምር ፍጥነቱ ከቀነሰ there is a deceleration ማለት ነው ኦኬ ያ object gradually እንደሚቆም ያሳያል ለምን ፍጥነቱ time to time እየቀነሰ እንደሆነ ነገር ግን እኛ አሁን ያስቀመጥነው ይሄኛው velocity versus time table start from 00 ነው ሁለቱ object-ቱ ከቆሙበት ነው የተነሳው ብለን ከተነሳን በእያንዳንዱ ሰከንድ ውስጥ ፍጥነቱ ምን ያረጋ ነው gradually increase ያረጋ ነው so there is a change of velocity ማለት ነው change አለ ለውጥ አለ ማለት ነው okay so gradually እየጨመረ ነው የመጣው ስለዚህ ከጨመረ ደግሞ there is acceleration ማለት ነው okay increasing speed ካለ there is an acceleration so in velocity versus time graph እንዴት ነው draw ምን ማለት ነው
قدم سلا position versus time graph عند نقر قاتشو إيه constructs سنارك بقلالو هين table ودى graph سنلاوت تمسا ساي نقرو جنو مجمرا time بيان داندو interval بأكل interval نو إذا كان متاو بلان شف مارا غالب so already ترون بقى هينيو لا graph table لياسك يالو كتروشن بقلالو بالناس كان متاشو graph نازان نفو هيان داندو velocity value سنناي فتناتونو የጨመረው በስንት በስንት ሬት ነው በአምስት በአምስት ነው ስለዚህ እኩል ዲቪዥን ነው ማለት ነገር ግን እንዳልኳችሁ አምስት ብሎ ለምሳሌ 10 10 ብሎ 12 12 ብሎ 13 17 ቢል ይሄ ተመሳሳይ የሆነ በተመሳሳይ ኢንተርቫል ወይ በተመሳሳይ ሬሾ አይደለም እየጨመረ የመጣ ስለዚህ እንደዛ አይነት ነገር ካጋጠመ ምንድነው ስኬል መጠቀም አለባችሁ ሶ እያንዳንዱ ቫልዩ የሚቀመጥበት ነገር በቀላሉ ማስቀመጥ ነገር ግን ቁጥሮቹ የተለያየ እኩል ኢንተርቫል ከሌላቸው ቁጥሮቹን ከደረደርን ግራፉ በትክክል አይመጣላችሁ ስለዚህ እዚህ ጋር ተነካካይ ማድረግ ነው so how to draw velocity versus time graph velocity time graph እንዴት ይሰራል የሚለውን በጋራ እንስራ so ሰሰሩ ብዙ ጊዜ እንዳልኳችሁ እኩል የሆነ በማስመሪያ ብን የተሻለ ነው ይሄ ሁሌም ሆሪዞንታል አክሲሱ ታይም ነው ማስቀመጥ ያለባችሁ ኦኬ ቨርቲካሉን ቀደም ፖዚሽን ነበር አሁን ደግሞ የተሰጠው velocity velocity በሜትር per second በቀንስ መቀመጥ አለበት ለምን እያናኑ ቁጥር ስናስቀምጥ ቁጥሮቹ በእንደነ የተቀመጡት በሜትር per second ሆነ ሜትር per second የሚል ዩኒት መኖር አለበት ኪሎ ሜትር per hour ሆነ በኪሎ ሜትር per hour ሶ እዚህ ጋር ተነካካይ ማድረግ ያለባችሁ ሶ አንድ ሳይቶ ኦኬ ፍጥነት በሜትር per second ነው ወይንም ኪሎ ሜትር per hour ነው ብሎ መናገር አለበት ሶ እያንዳንዱ ቫሊስት ኢንፑት ታደርጉ እኩል ዲቪዥን ቢኖራችሁ የተሻለ እኩል መከፋፈል ቢኖር ጥሩ ነው ስለዚህ ይሄንን 1 0 0 ጀምር ይሄ 2 እዚህ ጋር 3 እዚህ ጋር 4 እዚህ ጋር 5 እስከ 5 በቂያች here is በስንት በስንት በአምስት በአምስት ይቀመጥ ለምን 1 2 3 ካላጋችሁ አይበቃችሁ የራሳችሁ የሆነ ሬሾ ያስፈልጋል ስኬል ማውጣት አለባችሁ እሺ ስለዚህ በአምስት በአምስት ከሆነ 5 እዚህ ጋር 10 15 20 25 ሰላሳ ካለ ሰላሳ ነው እዚህ ጋር እንደዚህ ካስፈለገ 6 መስመር ነው ይያለ ማስቀመጥ ይችላል እሺ ሶ እዚህ ጋር ያሉትን ቁጥሮች 5 5 ምን እዚህ ጋር ሜትር per second 5 ሜትር per second 10 ሜትር per second 15 ሜትር per second 20 25 30 ያላችሁ ሶ ቀደም እንደሰራ ነው ምን ማድረግ ነው እያንዳንዱ ፖይንቶች ማገናኘት ሶስት አገናኙ 0 start from the origin 0 0 በአንድ ሰከንድ ውስጥ ስንት 5 ሜትር ተጉዟል በሁለት ሰከንድ ውስጥ ስንት ተጉዟል 10 ያረጋችሁ በሶስት ሰከንድ ውስጥ ስንት ተጉዟል በምን ያህል ፍጥነት ተጉዟል በ15 ኦኬ ቀደሙ ረቀት ምን ያህል ረቀት ተጉዟል አሁን ግን በሶስት ሰከንድ ውስጥ ምን ያህል ፍጥነት ነበር 15 ሜትር በ ሰከንድ በአራት 20 ያላችሁ ማገናኘ ሶ ግራፉን ስታገናኙ ያንዳንዱ ፖይንት ምን ማድረግ ነው ማገናኘ ኦኬ እነዚህ ጆይን ያደረጋቸው ፖይንቶች ስታገናኙት ግራፉን ይሄን ይመስላል ሶ የግራፍ ምን ተብሎ ይጠራል velocity versus time graph ነው ማለት ነው ኦኬ ሶ ከግራፍ ቀደም እንደነገርኳችሁ ከvelocity time graph slope ብትፈልጉ acceleration ማግኘት ይችላልላችሁ ኦኬ ሶ እንደምታዩት ፍጥነቱ በእያንዳንዱ ሰከንድ ላይ ፍጥነቱ መናገር ይችላል ለምሳሌ አንድ ሰው ተነስቶ በ3 ሰከንድ ስንት ተጉዟል ቢል 15 ሜትር በ ሰከንድ ታዲያ so ከዜሮ ተነስቶ ፍጥነቱ ካስ ግራጁዋሊ እየጨመረ እንደሄደ ያሳያል so ከግራፉ እንዴት ነው አክሰለሬሽን ማግኘት የሚቻለው ስሎፕ በመፈለግ and also ከግራፉ ኤሪያ ኤሪያ ብትፈልጉ በኤሪያ under velocity time graph ሲፈልግ ምን ያህል ርቀት እንደተጓዘ ለምሳሌ በ5 ሰከንድ ውስጥ 25 ሜትር per second ፍጥነት ነበር ስለዚህ ምን ያህል ርቀት ተጓዟል ቢለው አንድ ሰው ቢጠይቃችሁ ምን ያህል ርቀት እንደተጓዘ በቀላሉ ማግኘት ይቻላል ሶ ምን ያህል ርቀት እንደተጓዘ ለማግኘት ደግሞ ኤሪያ እንፈልጋለን ማለት ነው ኦኬ ሶ ሁለት ነገሮችን ነው የምንፈልገው አሁን ኤሪያ እና ስሎፕ ሶ እስኪ ስሎፕ መጀመሪያ እንፈልግ ሶ ስትፈልጉ ቀደም እንደነገርኳችሁ ሁለት አርቢትራሪ የሆኑ ፖይንቶች መፈለግ ነው እዚህና እዚህ ጋር ለምሳሌ ሁለት ማለት ነው እዚህ ፖይንት እና እዚህ እናንተ ከፈለጋችሁ ይሄንና መጨረሻ ሞሰር ይችላልናችሁ ኦኬ ወይንም እቺኛው ሞሰር ይችላልናችሁ ሶ የምትፈልጉትን የፈለጋችሁትን ፖይንት መምረጥ ይችላልናችሁ ሶ እኔ መረጥኩት ይሄኛው ነው የመጨረሻውና እዚህ ፖይንት ላይ ስለዚህ ከመረጥኩ በኋላ ምንድነው ማረጋው ራይት አንግል ትራያንግል ይሰራል ሶ ራይት አንግል ትራያንግል
እነዚህን ፖይንቶች በራይት አንግል ትራያንግል ካገናኘው በኋላ ይህንን ብዬ ሰይመዋለሁ፣ ስሎፕ ብዬ ሰይመዋለሁ፣ ይህኛውን ደግሞ ሆሪዞንታል ኢንክሪዝ ብዬ ሰይመዋለሁ፣ ይህን ቨርቲካል ኢንክሪዝ። ቅድም እንደነገርኳችሁ ስሎፕ ሲፈለግ ስሎፕ ኢዝ ሬሾ ኦፍ ዋት ቨርቲካል ኢንክሪዝ ኦቨር ሆሪዞንታል ኢንክሪዝ እናደርጋለን። ሶ ስሎፕ ስትፈልጉ ስሎፕ ኢዝ ኢኳል ቱ ቨርቲካል ኢንክሪዛችሁ የሚገናኘው ሶ ቨርቲካል ኢንክሪዛችን እንዳያችሁት እዚህ ጋር 25 አለ፣ እዚህ ጋር ደግሞ 10 አለ። ስለዚህ ምን ማድረግ ነው? 25 ምን ሜትር ፐር ሰከንድ እንዳትሳሳት፣ እዚህ ጋር በሜትር ፐር ሰከንድ ሲቀነስ 10 ሜትር ፐር ሰከንድ ሲካፈል አደርጋለሁ። እዚህ ጋር ሆሪዞንታል ኢንክሪዝ የሚያሳየው ከየት እስከ የት ነው? ሶ የሚያሳየው ሉክ ሆሪዞንታል ኢንክሪዛችን እዚህ ጋር 5 ነው፣ እዚህ ጋር ደግሞ 2 ነው። ስለዚህ ከ5 ላይ 2 ቀንሳላችሁ ማለት ነው። ሶ 5 ሰከንድ ማይነስ 2 ሰከንድ እናደርጋለን። ኦኬ ሶ ስሎፕ ቫሊዩ ስሎፕ ኢዝ ኢኳል ቱ 25 ማይነስ 10 ስንት ይሆናል? 15 አይደለ? 15 ሜትር ፐር ሰከንድ ዲቫይድድ ባይ 5 ማይነስ 2 3 ሰከንድ። ስለዚህ 15 ሲካፈል ለ3 5 ይሆናል። ሜትር ፐር ሰከንድ ሲካፈል ለሰከንድ ሜትር ፐር ሰከንድ ስኩዌር ይሆናል። እሺ ሶ ዘ ዩኒት ኦፍ ሜትር ፐር ሰከንድ ስኩዌር የማን ኤስአይ ዩኒት ነው? የአክሰለሬሽን አይደለ? ስለዚህ አሁን ቅድም ስሎፕ ስንፈልግ ካስታወሳችሁ ፖዚሽን ቨርሰስ ታይም ግራፍ ላይ ምንድን ነበር ያገኘ ነው? ፍጥነት አይደል? ስፒድ። አሁን ግን ስሎፕ በቬሎሲቲ ታይም ግራፍ ስሎፕ ሲፈለግ አክሰለሬሽን ነው የሚገኘው። ሶ አክሰለሬሽን ለማግኘት ዋናው መፍትሄ ምንድን ነው? ስሎፕ መፈለግ። ስሎፕ ቫሊዩ ስንት መጣ? 5 ሜትር ፐር ሰከንድ ስኩዌር መጣ። ስለዚህ ጀነራላይዝ እናድርገው ማለት ነው። ኦኬ ዜርፎር ዘ ስሎፕ ኦፍ ዋት ቬሎሲቲ ቨርሰስ ታይም ግራፍ time graph gives what? Gives an acceleration. So acceleration በቀላሉ ለማግኘት ምን ማድረግ ነው? በቀላሉ ስሎፕ መፈለግ ነው። እሺ መፈለግ። ስለዚህ እዚህ ጋር እንዳልኩት በስሎፕ versus what in that velocity versus time graph ማለት ነው። ኦኬ ሰው ሌላውን ማሳያችሁ ኦብጀክቱ ምን ያህል ርቀት ተጓዘ፣ ፍጥነቱ ነው የሚያሳየው። በእያንዳንዱ ሰከንድ ኦብጀክቱ ምን ያህል ፍጥነት እንደነበረ ነው። ፍጥነቱ ጨምሯል፣ ቀንሷል ወይንስ ተመሳሳይ ነው የሚለውን ነገር ኦልሬዲ ተናግረናል። በእያንዳንዱ ሰከንድ ፍጥነቱ እንደጨመረ ነው የሚያሳየው። ኦኬ ስለጨመረ አክሰለሬሽን ማግኘት ይችላለን። ምን ያህል ርቀት ተጉዟል ብትባሉ ኤሪያ ትፈልግ። ኤሪያ እንዴት ይፈልጋል? ሎክ ኦኬ ሰው ስሎፕ ፈልገን አይተናል። አሁን ደግሞ ኤሪያ እንዴት እንደሚፈልግ ግራፋችን ቬሎስ ታይም ግራፍ ይህ እንደሚመስለው አይተናል። ስለዚህ ኤሪያ ብትፈልጉ ኦብጀክቱ ምን ያህል ሜትር እንደተጓዘ በቀላሉ ማግኘት ይችላል። ለምሳሌ በአምስት ሰከንድ ውስጥ 25 ሜትር ፐር ሰከንድ ፍጥነት ነበረው ብለን ይህንን ቫሊዩ ለማግኘት በአምስት ሰከንድ ውስጥ ምን ያህል ሜትር ርቀት እንደተጓዘ በቀላሉ ለማግኘት ኤሪያ ትፈልጋላችሁ። ኤሪያ ማለት ምን አይነት ቅርጽ ያለው ኤሪያ ነው? ለምሳሌ አሁን ከግራፋችን ምን አይነት ቅርጽ ነው የምናወጣው? ሬክታንግል ከሆነ ሌንግስ ታይምስ ሲዲዝ ብለን፣ ኤሪያ ኦፍ ራይት አንግል ትራያንግል ከሆነ ደግሞ ዋን ኦቨር ቱ ቤዝ ታይምስ ሄት ብለን። ሶ ሎክ ለምሳሌ ከዚ በፊት እንዳያችሁት ማቴማቲክስ ላይ እንደተማራችሁት ለምሳሌ ኢፍ ዘ ሳይድ ኢዝ ቱ ፓራላል ሳይድስ አር ኮንግረንት ይቻዘር፣ ይህና የሳይድ ፓራላል ኮንግረንት ቢሆንና ይህና እኩል ቢሆኑ ሬክታንግል ነው። ሬክታንግል ኤሪያ ሲፈለግ የዚህ ኤሪያ ሲፈለግ እንግዝና ዊድ ዞን እንፈልጋለን። ስለዚህ ሌግስ ታይም ሲሪዝ ማድረግ ይችላል። ኦር ስኩዌር ከሆነ ሁሉም ሳይዶች እኩል ናቸው አይደለ? ሌንግዙም ዊድዙም ተመስ። ስለዚህ ሌንግስ ታይምስ ሌንግዝ ስኩዌር ነው ይሄ። ለምሳሌ ስሪ ሳይድ ፖሊጎን ወይም ደግሞ ሶስት ሳይድ ከሆነ ራይት አንግል ትሪያንግል ከሆነ ይሄ ቤዝ ነው ሃይት። ስለዚህ በቀላሉ የራይት አንግል ትሪያንግል ወይም 90 ዲግሪ ከሰራለን የዚህ ኤሪያ ሲፈለግ ጂኦሜትሪ ዋን ኦቨር ቱ ቤዝ ታይምስ ሄት። ስለዚህ አሁን ከግራፋችን የትኛው ነው በአምስት ሰከንድ ውስጥ ምን ያህል ርቀት ተጉዟል የሚለውን ለማግኘት ይህን እንጠቀም። ሰው በቀላሉ ለማግኘት ያው እንደምታዩት በአምስት ሰከንድ ውስጥ እዚህ ጋር እንደምታዩት ራይት አንግል ትሪያንግል ነው ቅርጽ አይደለ? ሰው ይህን ሼድ እናደርግ። ሰው እንደዚህ ቆርጣችሁ ካወጣችሁ በኋላ ይሄ ፓርት ኤሪያ እንፈልጋለን። በአምስት ሰከንድ ውስጥ ምን ያህል ሜትር ተጉዘ። ስለዚህ ራይት አንግል ትሪያንግል ከሆነ የሚመስለው ቅርጹ ፎርሙላችን ዋን ኦቨር ቱ ቤዝ ታይምስ ሄት። ስለዚህ ቤዛችን ይሄ ነው። ከዚህ ያለው የርዝመት መጠን በአምስት ሰከንድ ውስጥ ቤዝ እንለዋለን። ከዚህ ያለው ደግሞ በአምስት ሰከንድ ስንት ሜትር ተጉዟል? 25 ሜትር ፐር ሰከንድ ተጉዟል። ፍጥነቱ በአምስት ሰከንድ የነበረው ፍጥነት 25 ሜትር ፐር ሰከንድ። ይህንን
height ብለን እንጠራለን ማለት ነው okay so በቀላሉ mathematical ለማስራት area is equal to 1 over 2 multiplied by base ምንለው from 0 up to 5 ነው አይደል የሚያሳየው so ከ5 ለ0 ስትቀንሱ ስንት አገኛላችሁ 5 5 ምን 5 ምን ሰከንድ አይደል እዚህ ጋር ሪፈረንሳችን በሰዓት ነው የሚለው በሰከንድ ነው የተቀመጠው ታይም ቫልዩ ነው ሃይቱ ደግሞ የተቀመጠው ሜትር ፐር ሰከንድ እንዳትረሱ እሺ ሶ ሃይታችን ከየት ከየት ባለው ሬንጅ ነው ይሄ የሚያሳየው 0 ነው እዚህ ጋር ደግሞ የሚያሳየው 25 ነው ከ25 ለ0 ውስጥ ከነሱ 25 ምን በየላስ ከነየው ሜትር ፐር ሰከንድ ሜትር ፐር ሰከንድ ሶ ሰከንድ በሰከንድ ይካፈላል ሶ ኤሪያ is equal to 1 times 5 times 125 5 times 25 125 so 125 ሲካፈል ለ2 ስለዚህ ካልኩሌት እናደርገው ስንት ይመጣል so ካልኩሌት ታደርገው 62.5 ይመጣል ማለት ነው okay so ምን እናደርጋለን 62.5 ሜትር okay so 62.5 ማለት ምን ማለት ነው ያ ኦብጀክቱ በ5 ሰከንድ ውስጥ ምን ያህል ርቀት እንደተጓዘ ያሳየን by the way ለምሳሌ ኤሪያ በሜትር አይለካም አይደለ በሜትር ስኩዌር ነው ወይ በካሬ ነው የሚቀመጠው ወይም በሜትር ስኩዌር ወይም በኪሎ ሜትር ስኩዌር ምናምን ነው የሚቀመጠው አይደል ነገር ግን ይሄ ፌክ የሆነ ኤሪያ ነው ከግራፉ ኤሪያ አፈላለጋችን ፌክ ነገር ግን ምን ፈልገው አንድ ጎል አለ ማለት ነው ያ ጎል ለምሳሌ ርቀትን ለመለካት ነው ኦኬ ሶ ኢን አዘር ዌይ ለምሳሌ ከግራፉ ያለውን የርቀት መጠን ኦብጀክቱ ምን ያህል ፍጥነት ቨርሰስ ታይም ግራፍ በእያንዳንዱ ሰከንድ ያለው የኦብጀክት ፍጥነት ነው የሚያሳየው ነገር ግን ምን ያህል ርቀት እንደሚጓዝ አያሳይም በቀላሉ ማንበብ አንችልም ምናገኘው ኤሪያ በመፈለግ ስለዚህ ምን እንላለን ኤሪያ መፈለግ ማለት በሌላ ወይ ምን ያህል ኦብጀክቱ ዲስፕሌስ እንዳደረገ ማወቅ እንችላለን ሶ ዲስፕሌስመንት ዲስፕሌስመንት ቫልዩ ስንፈልግ ኤሪያ መፈለግ ኤሪያ ስለዚህ ስታገኘ ማለት ነው 62.5 ሜትር ሶ ጀነራላይዝ እናደርገው ምንም በር ዘ ኤሪያ አንደር ቬሎሲቲ ታይም ግራፍ velocity versus time graph gives what gives displacement okay displacement when demo the area under the speed time graph katabala mani gonal distance yonal arakat kutobashi so he velocity time graph sulona no nagar gin speed versus time graph kona demo distance ምን ያህል ርቀት እንደተጓዘ በቀላሉ ጀስቲፋይ ማድረግ ይቻላል ማለት በዚህ ወይ ሌሎችንም መስራት ትችላላችሁ ሶ ሌላው ምናየው ሶ ሌላው መጻፋችሁ ላይ ያለው ስለ ስፒድ ሊሚት እና ስለ ትራፊክ ሴፍቲ የሚያወራ ብዙ ጊዜ ማንኛው ቪክስ ሲንከሳከስ የራሱ የሆነ ስፒድ ሊሚት ሊኖር ይገባል ለምን አብዛኛው በአገራችን ላይም ቢሆን ከፍተኛ አደጋ የሚኖረው ከፍጥነት ወሰን በላይ መኪና ማሽከርከር ነው ስለዚህ የንብረት የሚሆነ የሰው ህይወት በቀላሉ የሚጠፋው ከፍጥነት ወሰን በላይ በተከለከሉ አካባቢዎች ላይ ከፍተኛ የሆነ ፍጥነት መጠቀም በሰውም ሆነ በንብረት ላይ አደጋዎች ይፈጥራል ሶ ትራፊክ ሴፍቲ ሩሎችን በቀላሉ መንገድ ላይ እንደምታዩ የትራፊክ ምልክቶችን መጠቀም ብዙ ጊዜ ሰዎች የግራ መንገድ ይዛችሁ እንድትጓዙ እንዲሁም ዜብራ እንድትጠቀሙ መኪና በማሽከርከር ላይም የራስ የሆነ የፍጥነት ወሰኖች አሉ ለምሳሌ ስፒድ ሊሚት መቆጣጠሪያ አንዳንድ ከተሞች ላይ የራስ የሆነ በምን ያህል ፍጥነት መንዳት ማሽከርከር እንዳለብን በቀላሉ ምናቅባቸው መካኒዝሞች አሉ ስለዚህ አንድ መኪና በምን ያህል ፍጥነት እንደሚጓዝ ለማወቅ ስፒድ ኦፍ ሜተር መጠቀም ስፒዶሜተር ማለት የመኪናውን አጠቃላይ ፍጥነት በቀላሉ ኮንትሮል እናደርግበት ወይም እንቆጣጠርበት በምን ያህል ኪሎ ሜትር ፐር አወር እንደም ያንቀሳቀስ ወይም ያሽከረከረ እንደሆነ በቀላሉ እናቀበት አንዱ ዲቫይስ ነው ማለት ነው ኦኬ ስፒዶሜትር ይባላል ሶ እዚህ ምስሉ ጋር እንደምታዩት ይሄ ስፒዶሜትር ይባላል ስፒዶሜትር ጥቅሙ ምንድነው አሁን የሚያሳየው ኦልሞስት ወደ 60 ኪሎ ሜትር በሰዓት መኪናው ፍጥነት ላይ እንደሆነ ነው ሶ 60 ኪሎ ሜትር ፐር ሰዓት አንድ አካባቢ ላይ ይፈቀዳል ወይስ አይፈቀድም የሚለውን በቀላሉ ማወቅ ተገቢ ነው ለምሳሌ እዚህ ምስሉ ላይ እንደምታዩት ሁሉም መኪኖች መንቀሳቀስ ያለባቸው የትራፊክ ምልክቱ የሚያሳየው 60 ኪሎ ሜትር በሰዓት ነው መጓዝ ያለባቸው ስለዚህ ማንኛውም አሽከርካሪ 60 ኪሎ ሜትር በሰዓት በላይ ቢጓዝ በራሱ ላይም ወይም ደግሞ በሰው ህይወት ላይ አደጋ ሊፈጥር ይችላል ማለት ነው ይሄ የፍጥነት ወሰን ይባላል እሺ ስለዚህ ይሄንን ነገር 60 ኪሎ ሜትር በሰዓት
ተብሎ ከተነገረ በቀላሉ የፍጥነታችንን ስፒድ ኦፍ ሜት ስፒዶ ሜተር ላይ ወይንም ደግሞ ዳሽቦርዱ ላይ ከመሪ ፊት ለፊት የምታዩት የፍጥነት መለኪያችን በቀላሉ ከዛ በታች ከ60 ኪሎ ሜትር በሰዓት ማክሲመም መብለጥ እንደሌለበት በቀላሉ አምስተነጋችሁ የትራፊክ ምልክቶቹን እና የትራፊክ ህጎቹን በመከተል ከሰውና ከንብረት አደጋ በቀላሉ ሰዎች ራሳቸው እንዲጠብቁ በሰፊው አለ። የሚቀጥለው ሌሰን ላይ ስንገናኝ አጠቃላይ የዩኒት ኢንዶፊኒት ኩዌሽን በጋራ እንሰራለን። በሚቀጥለው ሌሰን እስከምንገናኝ ድረስ መልካም ጊዜ እመኝላችኋለሁ። ቴንክ ዩ።